የደቡብ ክልል ምክር ቤት ባካሄደው አስቸኳይ ጉባኤ ሲዳማ ከነባሩ የደቡብ ክልል መዋቅር በመውጣት ራሱን በአዲስ ክልልነት እንዲያደራጅ ይሁንታን ሰጥቷል። ምክር ቤቱ በነባሩ የደቡብ ክልል ውስጥ የቀረቡ ባሉ የአደረጃጀት ጥያቄዎችም ውሳኔውን አሳልፏል። የምክር ቤቱን ሁሉ የተከታተለው ሪፖርተራችን ሚካኤል ገዙ ተጨማሪ ዘገባ አለው። ምክር ቤቱ ባካሄደው አስቸኳይ ጉባኤው የደቡብ ክልል የአደረጃጀት ጥያቄዎችና አዲስ በሚደራጀው የሲዳማ የክልልነት አጀንዳ ላይ ውሳኔ አሳልፏል። በዚህም የምክር ቤቱ አባል ለነበሩ የሲዳማ ብሔር ተወካዮች ሽኝት በማድረግ የስልጣን ርክክብ ፈጽሟል። በአዳዲስ መዋቅሮች ለመደራጀት የቀረቡ ጥያቄዎችና የተሰጠ የውሳኔ ሀሳብን የያዘ ሰነድም ለምክር ቤቱ የቀረበ ሲሆን በቀጣይ በነባሩና አዲስ በሚቋቋመው ክልል መካከል ያለው የፍቺ ሂደትን የሚመራ ገለልተኛ የባለሙያዎች ቡድን ማደራጀት እንደሚያስፈልግም ሰነዱ አካቷል። አዲስ በሚቋቋመውና በነባር ክልል መካከል ለሚኖረው የሰው ኃይል ድልድል የፋይናንስ የንብረትና የዳ ክፍፍልና ርክክብ አስፈላጊ የሆነ መመሪያ የማዘጋጀትና አዲስ በሚቋቋመውና በቀሪዎቹ መካከል ለሚኖረው የቋሚና አላቂ ንብረት ዝርዝር አጋዥ የሆኑ ቀመር የማዘጋጀት ስራ ይህንንም ሊሰሩ የሚችሉ ገለልተኛ የባለሙያዎች ቡድን በማደራጀት የስልጣን ሽግግሩን የማጠናቀቅ ስርዓት መስራት እጅግ አስፈላጊ ይሆናል። ክልሎች የደቡብ ክልል አደረጃጀት ጥያቄዎች ጋር በተያያዘም በሕግ አግባብ ክልል የመመስረት ጥያቄን መርምሮ ውሳኔ ማሳለፍ ስልጣን ያለው የፌዴሬሽን ምክር ቤት በክልል ለመደራጀት ጥያቄ ያቀረቡ ዞኖችን ብቻ ሳይሆን ሁሉንም ባካተተ መንገድ በጣም ባጠረ ጊዜ ምላሽ ለመስጠት እየሰራ ይገኛል ተብሏል። ከህዳር 19 2012 ጀምሮ 10 ዞኖች ጥያቄያቸውን አቀርበዋል። ምክር ቤቱም ባለፈው ሰኔ 3 2012 ዓ.ም ብረት ባካሄደው ጉባኤ በጽሑፍ የጠየቁትን ዞኖች ብቻ ሳይሆን ሁሉንም ባካተተ መንገድ የሚታይበትን ምክረ ሐሳብ አስቀምጧል። የአደረጃጀት ጥያቄዎቹ እንዲመለስ የቀረበውን ጥያቄ በምክር ቤቱ ለቋሚ ኮሚቴ መርቷል። እንዲከታተልም ተደርጓል። በጣም ባጠረ ጊዜ ምላሽ ለመስጠት እየተሰራም ይገኛል። ሌላው በምክር ቤቱ አባላት ለተነሱ ጥያቄዎች የሚመለከታቸው አካላት ምላሽ ይሰጡ ሲሆን የደቡብ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ጥላሁን ከበደም ሌሎች የዞንና የወረዳ ደረጃጀት ጥያቄዎች በርካታ መሆናቸውን ለምክር ቤቱ ያስረዱ ሲሆን ነገር ግን ለነዚህ ጥያቄዎች ምላሽ ከመሰጠቱ በፊት የክልል ያደረጃጀት ጉዳይ በቀዳሚነት እልባት ማግኘት ይኖርበታል ብለዋል። ከክልል መልስ ያሉ ጥያቄዎች የዞን የልዩ ወረዳ የወረዳ ጥያቄዎች በጣም በርካታ ጥያቄዎች አሉ። መመለስ የምንችለው በመጀመሪያ ደረጃ የክልል ጥያቄዎች ከተመለሱ በኋላ በተመለሰው የክልል መዋቅር ስር የብሔር ብሔረሰቦችን ጥያቄ በአግባቡ ልንመልስ ይገባናል። ለዘመናት ለተከማቹ ጥያቄዎች የለውጥ መንግስቱ ባጭር ጊዜ ምላሽ እየሰጠ ይገኛል ያሉት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ሮስት ይርዳውም ይህንን የህዝብ ጥያቄ ሽፋን በማድረግ ክልሉን ለማተራመስ የሚንቀሳቀሱ አካላትን ህብረተሰቡ ባትኩሮት ላይ ይገባል ብለዋል። ይህን ጥያቄ እየመለሰ ያለው አሁን የለውጡ ኃይል ነው። አሁን እየመለሰ ያለው በፓርቲ ደረጃም ብልጽግና ነው። ትላንት የነበረው ኢህአዴግ አፍኖት የቆየው ጉዳይ ነው ምላሽ እያገኘ ያለው። የፖለቲካ ትርፍ ለማግኘት የሚሯሯጡ አሉ። በዚህ አጋጣሚም እነሱ ጀግና ሆነው ለመውጣት የሚፈልጉ በየአካባቢው የተፈለፈሉ መቀመጫቸው አንድ እግራቸው አንድ ቦታ ሌላው እግራቸው ሌላ ቦታ ያደረጉ አሉ። ያ አያዋጣም። ስርዓቱ ደረጃ በደረጃ ጥያቄው ይመልሳል። የክልሉ መንግስትም ይሄን እንዲሆን ከፌዴሬሽን ምክር ቤት ጋር ከፌዴራል መንግስት ጋር ተባብሮ ይሰራል። መላው የክልል ምክር ቤት አባላትም ድጋፋችሁ ከሰጣችሁን ከተባበርን እማንፈታው ችግር የለም። ምክር ቤቱ በዛሬው ነው 2 ቢሊዮን 641 ሚሊዮን ተጨማሪ በጀት በማጠናቀቅ ከዚህ ጋር ተያይዞ ከደቡብ ክልል ጋር ርክክብ የፈጸሙት የቀድሞ የሲዳማ ዞን ዋና አፈ ጉባኤ አቶ ሰለሞን ላሌ ሂደቱ የትክክለኛ ፌዴራሊዝም ትግበራ ማሳያ እንደሆነ ተናግረዋል። ለዲሞክራሲ ግንባታና ትክክለኛ ፌዴራሊዝም ማሳያ የሆነ የህዝቦች ጥያቄና መብት በዚህ ታሪካዊ ምክር ቤት የተረጋገጠበት ዕለት በመሆኑ ዕለቱን ለሲዳማ ህዝብ፣ ለደቡብ ብሔር ብሔረሰቦችና ህዝቦች እንዲሁም ለኢትዮጵያ ህዝብ የተለየ ያደርገዋል። በቀጣይም ቀደም ሲል አብረን በጋራ ክፉንም ሆነ ደጉን እየተጋራን ያሳለፍናቸው የደቡብ ብሔር ብሔረሰቦችና ህዝቦች ጋር ያለን የህዝቦች ግንኙነት በአደረጃጀት መለየት ምክንያት በፍጹም የማይቀር ፍጹም ወንድማማች ህዝቦችና ጎረቤታሞችም
የጋራ ጥላቶቻችንን ድነትንና ኋላ ቀርነትን በመታገል የብልጽግና ሀገራዊ ጉዟችንን የምናጠናክር ይሆናል።